አረስተ ዜና በአማራ ክልል አንዳንድ አካባቢዎች የቀጠሉ ወታደራዊ ግጭቶች የጸጥታ ስጋት መፍጠራቸውን ዋሪዎች ተናገሩ ዶክተር ይልቃል ከፋለ በክልሉ ታጥቀው የሚንቀሳቀሱ አካላት ወደ ድርድር እንዲመጡ ጥሪ አቀረቡ ቅዱስ ሲኖዶስ በትግራይ ጳጳሳትን የሾሙና የተሾሙ አባቶችን ስልጣነ ክህነታቸውን በመሻር ከቤተ ክርስቲያን መለየቱን አስታወቀም በኦሮሚያ ክልል ወለጋ ዞኖች ባለው የጸጥታ ችግር ምክንያት ንብረታቸው በታጣቂዎች እንደሚዘረፍባቸው ነዋሪዎች ተናገሩ ጤና ይስጥልን እንደምናመሽታችኋል የተከበራችሁ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ የለተረቡ ሀምሌ 262015 አባይ ዜና ዋና ዋና ጉዳዮችን በማስቀደም ተጀምረዋል በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን የቢዝነስና መጣኔ ሀብት መረጃችንም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ አባይ ዜናውን እየመራው እኔ ካሰኝር ጋር ቆይታ አድርጋለሁ አብራችሁን ቆዩ ወደ ቀዳሚው ዜና እናልፋለን በአማራ ክልል አንዳንድ አካባቢዎች የቀጠሉ ወታደራዊ ግጭቶች የጸጥታ ስጋት መፍጠራቸውን ነዋሪዎች ተናገሩ አባይ ቴሌቪዥን ያነጋገራቸው በክልሉ የተለያዩ አካባቢዎች ያሉ ነዋሪዎች ስለሚሰሙ የተኩስ ልውጦች ና ስላለው የጸጥታ ሁኔታ ስጋታቸውን ገልጸዋል ዛሬ ከሰዓት በኋላ በጎንደር ከተማ አዘዞ የመከላከያ ሰራዊት ካምፕ አካባቢ የፋኖ ታጣቂዎች ጋር ግጭት መፈጠሩን ማኞች ተናግረዋል በሌላ በኩል በላሊበላ በተፈጠረው የጽታ ችግር ትናንት የአየር በረራ ማስተጓጉሉን ተጓዦች አስረድተዋል ሐሰን አራጋው ዝርዝር ዘገባለው የአማራ ክልል ከሰሜን ኢትዮጵያው የህወሀት ጦርነት በኋላ ከባድ ሊባል የሚችል ወታደራዊ ግጭት እየተካሄደበት ሲሆን የተኩሱ ልውውጡ በሀገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል የሚካሄድ ነው ፖለቲካዊ ተቃርኖና የትጥቅም አስፈታ ዘመቻ የወለደው ይህ ግጭት መንግስት የህግ ማስከበር ዘመቻ ሲለው መደበኛ ባይሆንም የጦርነት ምልክቶች የሚታዩበት የተኩሱ ልውውጥ በክልሉ የተለያዩ አካባቢዎች ከተፈጠሩ ጥቂት የማይባሉ ሳምንታት ተቆጥረዋል በአማራ ክልል የተለያዩ የዞንና የወረዳ ከተሞች ሞቅ በረድ የሚል የፀጥታ መደፍረስና ስጋት ያንዣርበብባቸው ሲሆን የሀገር መከላከያ ሰራዊትም ጉዳዩ መፍትሄ የሚሻ እንደሆነ አስረድቷል በፋኖ ታጣቂዎች በኩል የተደራጀና ወጥ ጥያቄዎች እንዲሁም ማብራሪያዎች ባይቀርቡም ግጭቱ ግን አካባቢዎችን እየቀያየረ መቀጠሉን አባይ ቴሌቪዥን ከአይን ማኞች ማረጋገጥ ችሏል ያነጋገር ናቸው የሰሜኑ ሎዞን ቆቦ ከተማ እንዲሁም ጉባል ወረዳ አካባቢዎች ከትላንት በስቲያ ጀምሮ ትላንት በነበረው የተኩሱ ልውጥ ስላለው ግጭትና ስለተፈጠረው መስተጓጎል አስረድ አስገድተዋል በሰሜን ኢትዮጵያው ጦርነት በተደጋጋሚ የወጊያ ቀጠና የነበረቸው የቆቦ ከተማ ነዋሪዎች በከተማዋ ዙሪያ ሰሞኑን በተካሄዱ የተኩስ ልውጦች እንቅስቃሴዎች መስተጓጎላቸውን አስረድተዋል የወልዲያ ከተማ ነዋሪዎች በበኩላቸው የጸጥታ ስጋት ቢያንሸብምም። በአሁኑ ወቅት መደበኛ እንቅስቃሴዎች በከተማዋ መቀጠላቸውን ለአባይ ቴሌቪዥን ተናግረዋል በሌላ በኩል ሪፖርተር እንዳስነብበው ከሰሜን ወሎ ዞን ዋና ከተማ ወልዲያ በቅርብ ርቀት ላይ በምትገኘው ጉባላፍቶ ወረዳም ከትላንት በስቲያ ጀምሮ ከባድ የተኩስ ልውውጥ መደ እንዲደረጉን ለማወቅ ተችሏል በወረዳው ሳንቃ በተባለችው ስፍራ ባለፈው ቅዳሜ ጀምሮ የኤሌክትሪክ አገልግሎት እንደተቋረጠና በመከላከያና በታጣቂዎች መካከል ተኩስ ተከፍቶ እንደነበር እንዲሁም በለስ መገንጠያ ተብሎ በሚጠራው ልዩ ቦታ መከላከያና ታጣቂዎች እንደተገዳደሉ ነዋሪዎች ተናግረዋል በሌላ በኩል በጎጃም ደንበጫ ፈረስ ቤት ፍኖተሰላም ቋሪጥ ጅጋ ሞጣና ወይን ውሃ በሚባሉት አካባቢዎች በዙሪያው ሰኞ እለት ማልዳ ጀምሮ መከላከያ ሰራዊት እንደገባና በታጣቂዎችና በሰራዊቱ መካከል የከባድ መሳሪያ ተኩስ ልውጥ መደረጉን የአይንማኞቹ ተናግረዋል በተኩስ ልውጡ ሳቢያም በእነዚህ አካባቢዎች መንገዶች መዘጋታቸውን አክለዋል በሌላ በኩል በሰሜን ወሎ ዞን ታሪካዊቷ ላሊበላ ከተማ ዙሪያም በመንግስት የጸጥታ ኃይሎችና በታጣቂዎች መካከል ግጭት መካሄዱን ተከትሎም ስጋት መፈጠሩን ነዋሪዎች ለአባይ ቴሌቪዥን ትላንት ገልጸው ነበር ዛሬ ደግሞ ቢሲ ባወጣው ዘገባ ነዋሪዎች ትላንት ማክሰኞ ኩለቀን አካባቢ በተፈጠረ ግጭት ማረፍ የነበረበት አውሮፕላን መዳረሻውን ለመቀየር ተገዷል ብለዋል ከከተማዋ በቅርብ ርቀት ላይ ባሉ አካባቢዎች በአገር መከላከያ ሰራዊትና በታጣቂዎች መካከል የነበረውን ግጭት ከባድ ችሉ ገልጸውታል ይህ በእንዲህ እንዳለ ዛሬ ከሰዓት በኋላ በጎንደር ከተማ አዘዞ አካባቢ ባለው የመከላከያ ሰራዊት ካምፕ የተፈጠረ ወታደራዊ ግጭት ለጊዜው ያልታወቀ ጉዳት ማድረሱን አባይ ቴሌቪዥን ከአይንማኞች ሰምቷል በጎንደር ከተማ አዘዞ ክፍለ ከተማ ሎዛ ማርያም ተብሎ የሚጠራው አካባቢ ካለው የመከላከያ ሰራዊት ካምፕ ወደ ደቡብ ጎንደር አቅጣጫ ደብረ ሊንቀሳቀስ የነበረ የመከላከያ ኃይል ዛሬ ረፋዳ አካባቢ ጉዞ ከመጀመሩ በአካባቢው ካለው የፋኖ ኃይል ጋር ውጥረት መፈጠሩን ማኞች ተናግረዋል እስከ ቀኑ ስምንት ሰዓት ገደማ ድረስ ተኩስ ያልተከፈተ ቢሆንም አንድ የመከላከያ ሰራዊት መኪና ላይ ጥቃት በመከፈቱም ግጭት መፈጠሩን ለማወቅ ተችሏል ይህ ዜና እስከሚጠናቀርበት አመሻሽ ድረስ የተኩስ ልውጡ መቀጠሉንና የግጭቱ ተሳታፊዎች ሰዎች ላይ ለጊዜው ያልተለየ ጉዳት መድረሱን አባይ ቴሌቪዥን ከማኞች ተረድቷል በጉዳዩ ላይ ማብራሪያ ለመጠየቅ በስልክ ያነጋገር ናቸው የጎንደር ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊም ስብሰባ ላይ ነኝ በማለታቸው ምክንያት አስተያየታቸውን ማካተት አልተቻለም በተመሳሳይ የአዘዞ ክፍለ ከተማ የመንግስት ኃላፊዎችን ለማነጋገር ያደረግነው ጥረት አልተሳካም በተያዘ ዜና ዶክተር ይልቃል ከፋለ በክልሉ የታጥቀው የሚንቀሳቀሱ አካላት ወደ ድርድር እንዲመጡ ጥሪ አቀረቡ የአማራ ክልል ርዕሰ መስተዳደር ዶክተር ኢልቃል ከፋለ በክልሉ ያጋጠመው የጸጥታ ችግር ማህበራዊና ኢኮኖሚያዊ ጉዳት እያደረሰ መሆኑን ገልጸዋል ያለው ግጭት እርስ በርስ ና ሰብአዊ ኪሳራ እያደረሰ ነው ያሉት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ እርስ በርስ መጠፋፋት ዘላቂ ችግር እንጂ ዘላቂ ሰላም አያመጣም ልዩነት ያለው አካል ሁሉ ነፍጡን አስቀምጦ ወደ ውይይት ይምጣ ሲሉም ጥሪ አቅርበዋል እያስበለጠ ተጨማሪ ዜጋባ በይዘዋል በአማራ ክልል በተለያዩ አካባቢዎች በክሉ በሚንቀሳቀስ ፋኖችና በመከላከያ መካከል በተፈጠሩ ግጭቶች መንገዶች እንዲዘጉና እንቅስቃሴዎች እንዲስተጓጎሉ አድርገዋል የክልሉ መንግስትና መከላከያ በክልሉ ያለ ሁኔታ እስኪ መሆኑን ተናግረው ነበር ያሉት ግጭቶች አሁንም የቀጠሉ ሲሆን የክልሉ መንግስት ግን ችግሮችን በንግግር ለመፍታት ጥረት እያደረገ መሆኑን ይገልጻል በክልሉ ስካሄድ ከሰነበተ የሽምግልና ጉባኤ በኋላ በዛሬ ሁለት መግለጫ የሰጡት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ችግሮች በንግግር እንዲፈቱ ጥሪ አቅርበዋል ባለፉት ጊዜያት በክሉ የጽታ ችግር አጋጥሟል ይላል ዶክተር ይልቃል መንገር መዝጋት የሰዎችን እንቅስቃሴ በመግታት ማህበራዊ ና ኢኮኖሚያዊ ጉዳት መድረሱን አንስተዋል ያለው ግጭት እርስ በርስ እያገዳደለ ና የሰብዊ ኪሳራ እያደረሰ ነው ያሉት ርዕሰ መስተዳድሩ እርስ በርስ መጥፋፋት ዘላቂ ችግር እንጂ ዘላቂ ሰላም ያመጣም ሲሉም ተደምጠዋል አክሎም የጽታ ችግርን በሰላማዊ መንገድ መፍታት እንደሚገባም አሳስበዋል የጸጣ ችግሩ መንገድ በመዝጋት የሰዎችን ነፃ እንቅስቃሴ በመገደብ በክልሉ ላይ ከፍተኛ ኢኮኖሚያዊ ማህበራዊ ተጽዕኖ እያሳደረ ይገኛል ከዚህም በላይ በግጭቱ በጸጥታ መዋቅሩም በኔዋሪውም ላይም እርስ በርስ በመገዳደል በክልላችን ህዝብ ላይ ከፍተኛ የሆነ ሰብአዊ ኪሳራ እያጋጠመ ይገኛል ማንኛውም ችግር በውይይት በሰላማዊ መንገድ ቢፈታ ኢኮኖሚያዊና ማህበራዊ ኪሳራን ማስቀረት ይቻላል ሰብአዊ ጉዳትን ማስቀረት ይቻላል የሰላም ዋጋው ከፍተኛ ስለሆነ ሁሉም ጥያቄ አለኝ የሚል ወገን ሁሉም ያለምንም ገደብ በየደረጃው እየተዋየነ የህዝብ ተሳትፎ የታከለበት ችግሩን ለመፍታት መረባረብ ይገባናል የክልሉ ህዝብ እየተደረገ ያለውን የህግ ማስከበር ሂደት የህግ የበላይነትን ለማራገጥ የሚደረግ መሆን ማወቅ ይገባል ያሉት ዶክተር ይልቃል የሀገር መከላከያ ሰራዊት ከሁሉም ኢትዮጵያውያን የተውጣጣ የኢትዮጵያውያን ነው ያለ ስሙ ስም መስጠትና መተንኮስ አግባብ አይደለም ብለዋል ጨምሮም በየአካባቢ በጸጥታ አካላት ላይ የተደረገ ነው ያሉት ትንኩስ እንዲቆም ጠይቀዋል የክልላችን ጸጥታ መዋቅርና መከላከያ ሰራዊት ህግ በማስከበር በተለያዩ አካባቢዎች እየተንቀሳቀሰና እየሰራ ይገኛል ይሄ እንቅስቃሴውና ስራው መንግስታዊ ኃላፊነትን የህዝብን ጥቅም ለማስጠበቅ የህግ የበላይነትን ለማስከበር የሚደረግ እንቅስቃሴ መሆኑ ሁሉም የክልላችን ህዝብ ሊረዳው ይገባል በእንቅስቃሴ ሂደት ውስጥ በተለይ በመከላከያ ሰራዊት ያልተገባ ስም በመስጠት መርዘኛ ፕሮፓጋንዳ በመንዛት በጣም አስነዋሪ ና ጎጂ መሆኑን የክልላችን ህዝብ በደንብ መርምሮ ሊገነዘበው ይገባል አየው እያጋጠመ ያለው አንዳንድ አካባቢ የመንቀሳቀስ ሁኔታ በመከላከያ ላይ የመተንኮስ ሁኔታ በጸጥታ በክልሉ ጸጥታ መዋቅር ላይ የመተንኮስ ሁኔታ እያደረ እየዋለ ሲሄድ ክልላዊ አለመረጋጋት ስርዓት አልበኝነት እና ሌሎች መሰረታዊ ሸቀጦችን ጨምሮ የህክምና እና ሌሎች ግባቶችን የሚያስተጓጉልና የሚያቆም እና ክልላችን ለበለጠ አደጋ ላይ የሚጥል በመሆኑ የክልላችን ህዝብ በውል እንዲገነዘበው ጥሬን አስተላልፋል ሁሉም ጥያቄ ያለኝ የሚል ችግሮችን በሰላማዊ መንገድ ለመፍታት መረባረብ አለብን ያሉት የክልሉ ርዕሰ መስተዳድር ልዩነት ያለው አካል ሁሉም ነፍጡን አስቀምጦ ወደ ውይይት እንዲመጣም ጥሪ አቅርበዋል ማንኛውም ችግር በውይይት በሰላማዊ መንገድ ቢፈታ ኢኮኖሚያዊና ማህበራዊ ኪሳራን ማስቀረት ይቻላል ሰብአዊ ጉዳትን ማስቀረት ይቻላል የሰላም ዋጋው ከፍተኛ ስለሆነ ሁሉም ጥያቄ አለኝ የሚል ወገን ሁሉ ያለምንም ገደብ በየደረጃው እየተዋየነ የህዝብ ተሳትፎ የታከለበት ችግሩን ለመፍታት መረባረብ ይገባናል ይሄን ችግር በኃይል በየትኛውም ደረጃ ክልላዊ ኢኮኖሚያዊ ማህበራዊ ኪሳራ ሰብአዊ ኪሳራ እናመጣ ይሆናል እንጂ በጉልበት መፍታት አይቻለም ስለሆነም ሁሉም ልዩነት ያለው አካል ነፍጡን አቁሞ ወደ ሰላማዊ ውይይት በመመለስ በየደረጃው ከተቋቋመው የሀገር ሽማግሌ የሃይማኖት አባት የህዝብ ተወካዮች ወጣቶች እና የሚመለከታቸው አካላት ጋር ውይይት እያደረገ ችግሩ የሚፈታበትን አቅጣጫ ነድፎ መረባረብ ይገባዋል በአማራ ክልል ከሁሉም ዞኖች የተውጣጡ የአገር ሽማግሌዎች የተሳተፉበት የክልሉ የሰላም ሁኔታዎች ላይ የሚመክር ጉባኤ በባህር ዳር ከተማ የተካሄደ ሲሆን በመድረግ ውስጣዊ አንድነት ላይ ክፍተት በመፈጠሩ ለክልሉ ሰላም መደፍረስ ምክንያት መሆኑ ተነስተዋል የክልሉ ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበሬ ፋኖን የክልሉ መንግስት እውቅና መስጠቱን ብቻ ሳይሆን የያዘው መሳሪያ ህጋዊ እንዲሆን ክልሉ አድርጓል ያሉ ሲሆን በፋኖ ስም ጥፋት የሚያደርሱ ሰውን የሚገድሉና ልማቱን የሚያስተጓጉሉት ላይ ችግሮች መኖራቸውን ጠቁመው ነበር የተወዳጅ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአባይ ዜና መረጃዎቻችን ነው አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሳላ ላይ ደርሰናል መረጃዎቹን ሰላም ተሾመ እንደሚከተለው ታቀርባቸዋለች ተከታትለን መለስ በድጋሚ አብራችን ቆዩ በተለያዩ የትምህርት ተቋማት የሚሰጥ የክረምት ትምህርት በዚህ አመት አለመኖሩን የትምህርት ሚኒስቴር አስታወቀ የ2015 ዓ ም የክረምት ትምህርት መርሃ ግብር እንደማይኖር የትምህርት ሚኒስቴር አስታውቋል ባለፉት አመታት የኮሮና ቫይረስ ና የሰሜን ኢትዮጵያው የእርስ በርስ ጦርነት በሀገሪቱ የተለያዩ የኢኮኖሚ እንቅስቃሴዎች ላይ ከፍተኛ ተጽዕኖ ማሳደሩ በተለያየ ጊዜ መገለጹ ይታወሳል የቫይረስ ና የሰሜኑ ጦርነት ተጽዕኖ ካደረሰባቸው ተቋማት መካከል አንዱ የትምህርት ተቋም ሲሆን አሁን አሁንም ድረስ የትምህርት ስርአቱ ቀድሞ ወደነበረበት መደበኛ የመማር ማስተማር ሂደቱ አለመመለሱ ይነገራል የትምህርት ሚኒስቴርም በተለያዩ ምክንያቶች መስተጓጎል ያጋጠመውን የትምህርት ስርዓቱን ለማስተካከል የተለያዩ አሰራሮችን በመከተል የተዛነፈው የትምህርት ስርአተ ጊዜ ከ2016 ዓ ጀምሮ ወደ መደበኛው ስርአት ለመመለስ እየሰራ መሆኑን አስታውቆ ነበር በዚህ ምክንያትም በተለያዩ የትምህርት ተቋማት የሚሰጠው የክረምት የመማር ማስተማር መርሃ ግብር በዚህ አመት እንደማይኖር የትምህርት ሚኒስ ሚኒስትር አስታውቋል በሚቀጥለው አንድ ወር ውስጥ የክረምት ትምህርትን ለማስቀጠል አይቻልም ጊዜውንም እንዲራዘም ማድረግ ደግሞ ተቋሙ እንዲስተካከል እየሰራ ያለውን የትምህርት ካላንደር መልሶ የሚያሳባ በመሆኑ የ2015 ዓ የክረምት ትምህርት እንደማይኖር የትምህርት ሚኒስቴር ትላንት ሀምሌ 25 2015 ዓ ም በጻፈው ደብዳቤ አስታውቋል በኤርትራና በሰሜን ኢትዮጵያ ከፍተኛ እየተባለ የመሬት መንቀጥቀጥ ተመዘገበ በማዕከላዊ ኤርትራና በሰሜን ኢትዮጵያ ከተሞች በሬክተር እስኬል አምስት ነጥብ አራት የተመዘገበ የመሬት መንቀጥቀጥ መከሰቱ ተዘግቧል የጀርመኑ የስነ ምድር ሳይንስ የጥናት ማዕከል በአካባቢው ሰዓት አቆጣጠር ትናንት ማክሰኞ ሀምሌ 25 2015 ዓ ምሽት ሁለት ሰዓት ከሩብ ላይ የመሬት መንቀጥቀጡ አጋጥሟል ብሏል ዛሬ ጠዋት ላይ ደግሞ አራት ነጥብ ስምንት ርደ መሬት ተመዝግቧል የኤርትራ የማስታወቂያ ሚኒስትር ሂማነ ገብረ መስቀል የመሬት መንቀጥቀጡ መከሰቱን አረጋግጠው የመሬት ነውጡ ማዕከል ከመዲናዋ አስመራ 65 ኪሎ ሜትር ርቆ በሚገኘው ኢራፋ አለ ነው ብለዋል የጀርመኑ የስነ ምድር ሳይንስ የጥናት ማዕከልም ከመደርደሪያዎች ላይ እቃ መውደቅና የመስታወት መስኮቶች ከመሰባበር የዘለለ የከፋ ጉዳት ላያደርስ ይችላል ብሏል ተቋሙ የመሬት መንቀጥቀጡ የተከሰተው በ ኪሎ ሜትር ጥልቀት ላይ ሲሆን ከመሬት በታች አንዳንድ ጉዳቶች ሊኖሩ ስለሚችሉ ጥንቃቄ ማ ለማድረግ እንደሚገባ ግን ተጠቁሟል የጀርመኑ ተቋም በኤርትራ አዲቄህ ደቀ ማህረ ከረንና አስመራ ከተሞች ውስጥ ርዕደ መሬቱ ተሰምቷል ያለ ሲሆን በትግራይ ከተሞች ዳግም አዲግራትና መቀሌን ጨምሮ በሌሎች ከተሞች ንዝረቱ መሰማቱን አመልክቷል ትግራይ ቴሌቪዥን በመቀሌ አክሱም አዲግራት ሽረ አድዋና ውቅሮን ጨምሮ በተለያዩ የክልሉ ከተሞች የመሬት መንቀጥቀጡ ተመዝግቧል በተፋሰስ አካባቢዎች የሚኖሩ ዜጎች በድንገት ከሚፈጠር ጎርፍና መሰል አደጋዎች እንዲጠነቀቁ ማሳሰቢያ ተሰጠ በነሀሲወር በኢትዮጵያ ተፋሰሶች ላይ የሚኖረውን ከፍተኛ የዝናብ ስርጭት ተከትሎ ሊፈጠር ከሚችል ቅጽበታዊ ጎርፍ መጠንቀቅ እንደሚገባ የኢትዮጵያ ሜቴዎሮሎጂ ኢንስቲቱት አሳስቧል ኢንስቲቱቱ እንዳስታወቀው በመጪው ወር በሰሜን ምስራቅ የሀገሪቱ ስፍራዎች ከዚህ ወር አንጻር የዝናብ ስርጭት ላይ በአንጻራዊነት የመዳከም አዝማሚያ ሊኖር እንደሚችል ጠቁሟል በሰሜን ምስራቅ በሰሜን በመካከለኛው በደቡብ ምዕራብና በምዕራብ የሀገሪቱ ክፍሎች ከሚጠናከሩ የደመና ክምችቶች የተነሳ ከቀላል እስከ ከባድ መጠን ያለው እርጥበት ሊኖር እንደሚችል ተቋሙ አስታውቋል በሌላ በኩል በነሐሴ ወር የክረምት እርጥበት ተጠቃሚ በሆኑ የሀገሪቱ ተፋሰሶች ላይ የዝናብ ስርጭት ከፍተኛ እንደሚሆን የተተነበየ ሲሆን በምዕራብ በሰሜን ምዕራብ በደቡብ ምዕራብ በመካከለኛው እንዲሁም በሰሜን ምስራቅ የሀገሪቱ ተፋሰሶች የዝናብ ሁኔታው እየተጠናከረ እንደሚ። ሄድም ተመላክቷል በአብዛኛው አባይ ተከዜ አዋሽ ባሮ አኮቦ ኦሞጊቤ አፋር ደናክል የላይኛው ና የመካከለኛው ስምጥ ሸለቆ የላይኛው ዋቢ ሸበሌ ና ገናሌ ዳዋ ተፋሰሶች ላይ የተሻለ እርጥ በት የትንባያ የትንበያ መረጃው አመልክቷል ሊኖር ከሚችለው ከፍተኛ ዝናብ ጋር ተያይዞ ለጎርፍ ተጋላጭ በሆኑ ተፋሰሶችና ንዑስ ተፋሰሶች ላይ ቅጽበታዊ ጎርፍ የመሬት መንሽራተት ና የወንዞች ሙላት ሊከሰት እንደሚችል የተጠቆመ ሲሆን በሰውና በንብረት ላይ ሊደርስ የሚችለውን ጉዳት ለመቀነስ ዜጎች አስፈላጊውን ቅድመ ጥንቃቄ እንዲያደርጉ ኢንስቲቱዩቱ ማሳሰቡን የዘገበው ኢዜያ ነው ቅዱስ ሲኖዶስ በትግራይ ጳጳሳትን የሾሙና የተሾሙ አባቶችን ስልጣነ ክህነታቸውን በመሻር ከቤተ ክርስቲያን መለየቱን አስታወቀም ቅዱስ ሲኖዶሱ የአካሄደውን አስቸኳይ ጉባኤ በተመለከተ ባወጣው መግለጫ እንዳስታወቀው ከቤተ ክርስቲያን ህግና ስርዓት ውጪ ተንቀሳቅሰዋል ያላቸው አባቶች ላይ ውሳኔ ማሳለፉን ይፋ አድርጓል በዚህም መሰረት ስልጣነ ክነታቸውና የማዕርግ ስማቸው በመነሳቱ በቀድሞ አለማዊ ስማቸው እንዲጠሩና ከቤተ ክርስቲያኗም ማናቸውንም መንፈሳዊ አገልግሎት እንዳያገኙ መወሰኑን አስታውቋል ተጨመር ዘገባለን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ ሀምሌ 26 ቀን 2015 ዓ ም በአካሄደ አስቸኳይ መላተ ጉባኤ መሰረት የተለያዩ ውሳኔዎች ማስተላለፉን አስታውቋል ሲኖዶሱም በቤተ ክርስቲያን ላይ በተፈጠረው ወቅታዊ የዶግማ የቀኖናና የአስተዳደራዊ ጥሰቶችን አስመልክቶ ውሳኔዎችን አሳልፏል በቤተ ክርስቲያን ላይ መንፈሳዊና ህዝባዊ ተቋምነቷን በመካድ ከፍተኛ የሆነ ህገወጥ ድርጊትና ተቋምን የመናድ እንዲሁም መዋቅሯን የማፍረስ ተግባር ተከናውኗል ያለው ሲኖዶሱ ሀምሌ 16 ና 23 ቀን በትግራይ ክልል በአክሱም ከተማ ተከናውኗል ያለው ህገወጥ የሆነ የቀኖናና ቤተ ክርስቲያን ጥሰትን ተቃውሟል አድባራት ወገዳማት አክሱም ጽዮን ቅዱስ ገዳም ውስጥ የተፈጸመውን ኢሲኖዶሳዊ የሆነ አስነዋሪ ሕገወጥ የቀኖና ቤተ ክርስቲያን ጥሰት አስመልክቶ ቅዱስ ሲኖዶስ በመንፈስ ቅዱስ መሪነት ሐምሌ 26 ቀን 2015 ዓ ምት አስቸኳይ ምላተ ጉባኤ አድርጓል በክልል ትግራይ በርዕሰ አድባራት ወገዳማ አክሱም ጽዮን ገዳም ውስጥ በተካሃደው በትግራይ ክልል በሚገኙ ሊቃነ ጳጳሳት አባ ኢሳይያስ አባ መቃሪዎስ አባ መራክርስቶስ፣ አባ ጴጥሮስ መሪነት እጅግ አሳዛኝ ኢሲኖደሳዊ የሆነ አስነዋሪ ህገወጥ የቀኖና ቤተ ክርስቲያን ጥሰት በመፈጸም አስር መነኮሳትን በእጩነት በመምረጥና ለዘጠኙ ህገወጥ ሲመት በመፈጸም ስሮቱ ፊት ዝሃዋርያት የሆነውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ሐዋርያዊ መንበር በመካድ መንበረ ሰላማ የሚባል ህገወጥ መንበር በመሰየምና በህገወጥ መንገድ የሾሟቸውን ግለሰቦች ሊቃነ ጳጳሳት በሚመሯቸው በሀገርና በሀገር ውስጥና በውጭ ሀገር በሚገኙ ሀይጎረስብከት በሕግ በህግ ውጥ መንገድ በመመደብ ከቆኖና ቤተ ክርስቲያን ጥሰት አልፎ አንዲት ሉዓላዊትና ዓለም አቀፋዊት የሆነችውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሚከፋፍል የሀገር አንድነትን የሚሸረሽርና የሚያፈርስ ምመናንን ከምመናን ካህናትን ከካህናት ሊቃውንትን ከሊቃውንት ከወጣትን ከወጣት የሚያጋጭ ሰላም የሚያናጋ መሆኑን ቅዱስ የቤተ ክርስቲያንን ልዕልና ለማስከበር ያስችል ዘንድ ጥልቅ ውይይት ተካሂዶል ያለው ሲኖዶሱ በትግራይ ክልል በሚገኙ ሊቃነ ጳጳሳት ህገወጥ የቀኖናና የቤተ ክርስቲያን ጥሰት በመፈጸም አስር መነኮሳትን በእጭነት በመምረጥና ለዘጠኙ ህገወጥ ሲመት መፈጸማቸውን በመግለጽ በማውገዝ በቤተ ክርስቲያን የተሰጣቸውን ስልጣነ ክህነት መሻሩን አስታውቋል እና የኑፋቄ ተግባር በመፈጸማቸው በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን የተሰጣቸውን ከዲቁና ጀምሮ ያለ ሙሉ ስልጣነ ክነት በመሻር አውግዞ ለይቷቸዋል በመሆኑም ስልጣነ ክነታቸውና የማዕረግ ስማቸው በቅዱስ ሲኖዶስ መላተ ጉባኤ ውሳኔ የተነሳ የተነሳ ስለሆነ ከዛሬ ሐምሌ 26 ቀን 2015 ዓ ም ጀምሮ በቀድሞ አለማዊ ስማቸው እንዲጠሩ ለ በቤተ ክርስቲያን መንፈሳዊ አገልግሎት ዙሪያም በሕይወትም ሆነ በሞት በማናቸውም መንፈሳዊ አገልግሎት እንዳያገኙ ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን ለይቷቸዋል በተጨማሪም የቅዱስ ሲኖዶሱንና የቤተ ክርስቲያነቱን ልዕልና በመዳፈር እንዲሁም ቀንና ቤተ ክርስቲያንን በመጣስ በተነሳሱ ግለሰቦች አማካኝነት የኤጲስቆጶስነት ሹመት አግኝተናል ያሉትን ዘጠኝ መለኮሳትንም ስልጣነ ክህነት መሻሩንም አስታውቋል በተመሳሳይ ይህ ህገወጥ ሲመት እንዲፈጸም ከመጀመሪያው ጽንሰ ሀሳብ ጀምሮ መሪ ተዋናይና ቀስቀሽ ናቸው ያላቸው አባቶችን ከቤተ ክርስቲያን መለየቱንም ገልጿል አባ ዘራ ዳዊት ብርሃነ ስምንተኛ አባ ዮሐንስ ከበደ ዘጠነኛ አባ የማነ ብርሃን ወልደ ሳሙኤል በሕገ ወጥ መንገድ ቀኖና ቤተ ክርስቲያንን ጥሰው የተገኙ በመሆናቸው አስቀድሞ ከቤተ ክርስቲያን የተሰጣቸው ከድቁና ጀምሮ ያለው ሙሉ ስልጣነ ክህነት ተሽሮ ከዛሬ ሐምሌ 26 ቀን 2015 ዓ ጀምሮ በቤተ ክርስቲያናችን መንፈሳዊ አገልግሎት ዙሪያ በሕይወትም ሆነ በሞት ማናቸውም መንፈሳዊ አገልግሎት እንዳያገኙ ቅዱስ የኖረሳው ግዞ ከቤተ ክርስቲያን ለይቷቸዋል ይህ ህገወጥ ሲመት እንዲፈጸም ከመጀመሪያ ጽንሰ ሐሳብ ጀምሮ መሪ ተዋናይ ቀስቃሽ በመሆን የኢትዮጵያን ኤልዛቤል በማለትና ስሟን የሚጠራ የተረገመ ይሁን በማለት እንዲሁም ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጋር የዶግማ ልዩነት አለም በማለት የኑፋቄ ትምህር በተለያየ መገናኛ ብዙሃን የተናገሩትና በህገ ወጥ ሲመቱም ላይ በእጩነት ተመርጠው በሂደት ላይ ያሉት አባሰረቀ ብርሃን ወልደ አማኑኤል ና ወልደ ሳሙኤል ወልደ ሳሙኤልና ሂደቱም በዋና አስፈጻሚነት በመምራትና መግለጫ በመስጠት ላይ ያሉት መምር ተስፋዬ ሀደራ ከዛሬ ሐምሌ 26 2015 ዓ ጀምሮ በቅዱስ ሲኖዶስ መላተ ጉባኤ ተወግዘው ከቤተ ክርስቲያን ተለይተዋል የተወገዙት ግለሰቦች በሰሩት የቀኑና ጥሰት ተጸጽተው ይቅርታን ቢጠይቁ የቅድስ ቤተ ክርስቲያን የምህረት ደጆች ሁልጊዜ ክፍት መሆናቸውና በቀኖና ቤተ ክርስቲያን መሠረት የሚቀበል መሆኑንም ገልጿል ይሁን እንጂ ከላይ በስም ተጠቅሰው የተወገዙት ግለሰቦች በሰሩት የቀኑና ጥሰት ተጸጥተው ይቅርታን ቢጠይቁ የቅድስ ቤተ ክርስቲያንን የምህረት ደጅ ሁልጊዜ ክፍት መሆናቸውንና መሆናቸውንና በቀኖና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን ቅዱስ ያሳውቃል ይህ ህገ ወጣት ከረዥም ጊዜ ወዲህ የታሰበበት በየጊዜው የነበሩ የፖለቲካና የመንግስት ኃላፊዎች በመታገዝ ስር የሰደደ ድብቅ አጀንዳ በሚያስፈጽሙ ግለሰቦች የተቀናበረ ነው ያለው ሲኖዶሱ መንበረ ሰላማ የሚለው ህገ ወጥ ስያሜ በቤተ ክርስቲያን ትውፊትም ሆነ ሃይማኖታዊ መሰረት የሌለው ከቀኖና የወጣ አስተዳደራዊ መዋቅርን የሚያዛባ ነውም ብሏል አክሎም የቤተ ክርስቲያንን ስምና አርማዋን አድራሸዋን የአምልኮና የስርአት መፈጸሚያ የሆኑ ነዋይ ቅድሳትና አልባሳትን እንዳይጠቀሙ ሲኖዶሱ አዟል በኦሮሚያ ክልል ወለጋ ዞኖች ባለው የጸጥታ ችግር ምክንያት ንብረታቸው በታጣቂዎች እንደሚዘረፍባቸው ነዋሪዎች ተናገሩ በኦሮሚያ ክልል ቀለም ወለጋ ዞን የሐዋላ ጋላን ወረዳ ነዋሪዎች ሀብትና ንብረታቸው በየጊዜው በታጣቂዎች እንደሚዘረፍ ለአባይ ቴሌቪዥን በስልክ ተናግረዋል የመንግስት ጸጥታ አስከባሪዎች ባለፈው ሀምሌ ወር መጀመሪያ ላይ በአካባቢው በሸመቁ ታጣቂዎች ላይ እርምጃ ከወሰደ በኋላ ታጣቂዎች ነዋሪዎችን በማንገላታትና እንደሚያግቱና ንብረታቸውን እንደሚዘርፉና እንደሚያፈናቅሉ ተናግረዋል የቄለ ዞን ጸጥታ አስተዳደር ኃላፊ ተሰማ ዋሪድ በበኩላቸው እንደገለጹት ዘረፋ መኖሩን አረጋግጠው የዜጎችን መፈናቀል በሚመለከት የደረሰን ሪፖርት የለም ሲሉም ተደምጠዋል ነርካቸው ወዳጀ ተጨማሪ ዘገባ ይዟል በርካታ ዞኖች ያሉትና ሰፊ የቆዳ ስፋት ያለው የኦሮሚያ ክልል ከማዕከላዊ የኢትዮጵያ ክፍል እስከ ምስራቅና ምዕራብ አቅጣጫ ድረስ ተካሎ ከሌሎች በርካታ ክልሎችም ጋርም ተዋስኖ ይገኛል ይህ ክልል በተለይ ካለፉት አራት አመታት ወዲህ በርካታ ቀውሶች ከማስተናገዱም በላይ በክልሉ ከአራት ዞኖች በላይ ታጥቆ በሚንቀሳቀስ ኃይልና በመንግስት መካከል በሚካሄድ ውጊያ ከችግር መላቀቅ እንዳልቻለም ይገለጻል በተለይም ትልቅ ተስፋ ተደርጎበት ሚያዚ 17 ቀን 2015 ዓ ም በፌዴራል መንግስትና በክልሉ ከተንቀሳቀሰው ታጣቂ ቡድን ጋር የሰላም ድርድር በታንዛኒያ መጀመሩን ተከትሎ በኦሮሚያ ክልል በተለያዩ አካባቢዎች የሚስተዋሉ የጸጥታ መደፍረሶች ልባት ያገኛሉ የሚል ተስፋ ቢጣልበትም ድርድሩ መፍትሄ ሳያስገኝ ለሁለተኛ ዙር ቀጠሮ ተይዞለት አሁንም በእንጥልጥል የቀረ ጉዳይ ሆኗል በተለይም በክልሉ የወለጋ ዞኖች በተለያዩ ጊዜ በሚከሰቱ የጸጥታ መደፍረሶች በርካቶች ህይወታቸውን ሲያጡ በርካታ ቁጥር ያላቸው ዜጎች ከቤት ንብረታቸው መፈናቀላቸውም ይነገራል ከሰሞኑም በኦሮሚያ ክልል ቄለሞል ዞን የህዋ ገላን ወረዳ ነዋሪዎች ሀብትና ንብረታቸው በየጊዜው በታጣቂዎች እንደሚዘረፍ ለአባይ ቴሌቪዥን በስልክ ተናግረዋል በወረዳው የመቻራ ከተባና ና የአካባቢው ነዋሪዎች እንደሚሉት የመንግስት የጸጥታ አስከባሪዎች በዚህ ወር መጀመሪያ ላይ በአካባቢው በሸመቁትና ራሳቸውን የኦሮሞ ነጻነት ጦር ብለው በሚጠሩ ታጣቂዎች ላይ በከፈቱ ጥቃት ታጣቂዎቹን ከከተማ አባረሯቸው እንደነበር ነዋሪዎችን ጠቅሶ ዶቼቬሌ ዘግበዋል ይሁንና ጨለማን ተገና አድርገው የሚንቀሳቀሱ ታጣቂ ታዋቂዎች ነዋሪዎቹን እንደሚያግቱና ንብረታቸውንም እንደሚዘርፉ ለዚህም ኦነግ ሸኔ ያሉት ኃይል ተጠያቂ መሆኑን የቀለሞለጋ ዞን የጸጥታ ኃላፊ አረጋግጠውልኛል ሲል ዶችበሌ በዘገባው አመልክቷል ስማቸው እንዳይገለጽ የጠየቁና በቀለሞለጋ ዞን ሀዋ ገላን ወረዳ በመቻራ ከተማ የሰፈራ ጣቢያ ነዋሪ እንደሆኑ የተናገሩት የአካባቢው ነዋሪ በአካባቢው ተንሰራፍቷል ያሉት ውከት አመታትን ማስቆጠር መጀመሩን ገልጸዋል በአካባቢው መረጋጋት የለም ዘረፋ ነው የሚካሄድብን ብራምጡ እየተ የተባለ የሌለውን መደብደብ አሊያም ከብት ሽጥህ አምጣ ማለት ነው ያለው አሁን ባለው የጸጥታ እጦት ህዝቡ ውጪ ነው የሚያድረው ይህም ቤት ውስጥ እንዳንታፈን በሚል ነው ህዝቡ ተሰብስበው ውጭ የሚያድረው ሲሉ በአካባቢው ያለውን ሁኔታ አስረድተዋል አምሌ አራት ቀን 2015 ዓ ም ከጠዋቱ 12 ሰዓት ጀምሮ የኦሮሞ ነጻነት ሰራዊት ብለው ራሳቸውን የሚጠሩ ታጣቂዎች በቄለም ወለጋ ዞን ሀዋ ገላን ወረዳ መቻራ ከተማ ላይ ጥቃት ከፍተው በንብረት ላይ ጉዳት ማድረሳቸውንና የሰባት ሰላማዊ ዜጎች ህይወት ማለፉ ባለፉን ዶቼቬሌ ከዚህ በፊት መዘገቡ ይታወሳል አስተያየታቸውን እየሰጡ ነዋሪዎች አክለውም ከሐምሌ አራቱ ጥቃት ወዲህ የተረጋጋ ነገር የለም በተለይም አሁን ወጣ ባሉ መንደሮች ላይ ዘረፋ ይፈጸማል አምና ጥቃት በደረሰበትና በርካቶች ህይወታቸውን ባጡበት መንደር ሀያና ለምለም የሚባል ቀበሌ ዘረፋው ከፍቶ ሰዎች ተፈናቅለዋል ጭር ባለበት ሌሊት አካባቢ ዘረፋዎች ይፈጸማሉ ሲሉ አስተያየታቸውን አክለው ገልጸዋል ከዘው አካባቢ አስተያየታቸውን እየሰጡ ሌላው ነዋሪ በበኩላቸው ዘረፋው አሁን አሁን በአካባቢው የተለመደ የሰርክ ተግባር መሆኑንም ተናግረዋል በአካባቢው ያለው የጸጥታ ችግር መራዘሙና ዘላቂ ልባት ማጣቱ ሰው እንደየአቅሙ ከቅርብ እስከ ሩቅ እየተፈናቀለ ከአካባቢው እንዲለቅና እንዲሰደድ እያስገደደ ነው የሚሉት ነዋሪዎቹ አሁን የአዝመራ ወቅት ቢሆንም የጸጥታ ሁኔታው የሰውን የመስራት ፍላጎት ያጠፋ ነው ብለዋል ስለ አካባቢው አሁናዊ የነዋሪዎች አቤቱታ ተጠይቀው ስለዚህ መረጃ የደረሰን ዘገባ የለም ያሉት ለዶች ለዶችቬሌ የሰጡት ዞን ጸጥታ አስተዳደር ተሰማ ዋሪዮ ያው ዘረፋ አለ ኦነግ ሸኔ የሚባል ኃይል በጫካ ውስጥ እየዞረ ሰላማዊ ሰው ይዘርፋል ስለ ጉዳዩ ግን ሪፖርት አልደረሰንም ብለዋል በኦሮሚያ ክልል በተለይም ታጣቂዎች በስፋት በሚንቀሳቀሱባቸው አካባቢዎች ተደጋጋሚ የዘረፋና ና የእገታ ዜናዎች የሚሰሙ ሲሆን ዘረፋውን በመፈጸም ደግሞ መንግስት ሸኔ እያለ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት የሚለው ታጣቂ ኃይል ተደጋጋሚ ክስም ይቀርብበታል ታጣቂ ቦኑ ግን ዘረፋውን እኒያል ፈጸምኩም በማለት ደጋግሞ ያ ያስተባብል ይስተዋላል የተወዳጅ ተመልካቾቻችን አሁን ደግሞ የሁለተኛው ምራፍ አጫጭር መረጃዎች የሚቀርቡበት ሳለ ደርሰናል መረጃዎችን ተከታትለን መለስ በድጋሚ አብራችሁን ቆዩ መቀሌ ዩኒቨርሲቲ በዛሬ ዕለት ተማሪዎችን መቀበል መጀመሩን የትምህርት ሚኒስቴር አስታወቀ በትምህርት ሚኒስቴር የአስተዳደርና መሰረት ልማት ዋና ስራ አስፈጻሚ ዶክተር ሰለሞን አብርሃ መቀሌ ዩኒቨርሲቲ በዛሬ ለት ተማሪዎችን መቀበል መጀመሩን አረጋግጠዋል በዛሬ ዕለት የሚገቡትም የዩኒቨርሲቲው የመማር ማስተማር ሂደቱን ባቋረጠበት አመት ላይ ተመራቂ የነበሩ ተማሪዎች መሆናቸውን ተናግረዋል በሰሜኑ የኢትዮጵያ ክፍል በነበረው ግጭት ሳቢያ በመቀሌ ዩኒቨርሲቲ የመማር ማስተ ማር ሂደቱ ተቋርጦ መቆየቱ ይታወሳል የሰሜን ኢትዮጵያው ጦርነት ከተቀሰቀሰ ወዲህ የመማር ማስተማር ስራቸውን አቋርጠው የነበሩ በትግራይ ክልል የሚገኙ ዩኒቨርሲቲዎች ዳግም ትምህርት ለመጀመር በመንቀሳቀስ ላይ መሆናቸውን መዘገባችን ይታወሳል በክልሉ ውስጥ የሚገኙት የራያ አክሱምና መቀሌ ዩኒቨርሲቲዎች ለተማሪዎቻቸው ጥሪ ማቅረባቸውም ይታወቃል ከአማራ ክልል ወደ አዲስ አበባ ሲጓዙ የነበሩ 63 ሰዎች በታጣቂዎች መታገታቸው ተገለጸ በኦሮሚያ ክልል ሰሜን ሸዋ ዞን ኩዩ ወረዳ ልዩ ስሙ ቱሉ ሚልኪ በተባለ አካባቢ ሰኞ ሀምሌ 24 2015 63 ሰዎች በታጣቂዎች ታፍነው መወሰዳቸውን የአካባቢው ነዋሪዎች ተናግረዋል የደጀን ከተማ ሰላምና ጸጥታ ጽፈት ቤት ኃላፊ አንዳርጌ ዘውዴ ነገሩኝ ብላ አዲስ ማለዳ እንደዘገበችው ድርጊቱ የተፈጸመው 65 ሰዎችን አሳፍሮ ከባህር ዳር ከተማ በመነሳት ወደ አዲስ አዲስአበባ ሲጓዝ በነበረ የህዝብ ማመላለሻ አውቶቢስ ላይ መሆኑን ተናግረዋል የታጣቂ ቡድኑ አባላት እገታውን እየፈጸሙት ከቀኑ ዘጠኝ ሰዓት ገደማ መሆኑን እንዲሁም አቅመ ደካማ ከሆኑ አንዲት ባልቴትና አንድ ሽማግሌ በስተቀር ሹፌሩንና ረዳቱን ጨምሮ በአጠቃላይ 63 ሰዎችን አግተው መውሰዳቸውን በአካባቢው የነበሩ የአይን ማኞች ተናግረዋል ነዋሪዎቹ እገታውን እየፈጸመው የሸኔ ታጣቂ ቡድን ነው ሲሉ ተናግረዋል የደጀን ከተማ ሰላምና ጸጥታ ጽፈት ቤት ኃላፊው አክለውም ከቅርብ ጊዜያት ወዲ ከ ከአማራ ክልል ተነስተው ወደ አዲስ አበባ በሚጓዙ የህዝብ ማመላለሻ አውቶቢሶች ና የጭነት ተሽከርካሪዎች ላይ መሰል ድርጊቶች በተደጋጋሚ እየተፈጸሙ እንደሆነ ጠቅሰዋል በመሆኑም የኦሮሚያ ክልል መንግስትና የጸጥታ አካላት የተጓዦችን ደህንነት እንዲያስጠብቁና ና በክልሉ የህግን የበላይነት እንዲያስከብሩ ጠይቀዋል የአቶ ጌታቸው ረዳ አስተዳደር የፌዴራል መንግስቱ ተላላኪ ሆኗል ሲል የትግራይ ነጻነት ፓርቲ ኮነነ በትግራይ ክልል የሚንቀሳቀሰው የትግራይ ነጻነት ፓርቲ የተሰኘ ተቃዋሚ ፓርቲ በትግራይ በቅርቡ ወደ ሰላማዊ ህይወት እንዲመለሱ የተደረጉ የቅድሞ ተዋጊዎች ያለመቋቋሚያ እንዲበተኑ መደረጉ በህብረተሰብ ሰላም ላይ አደጋ ሊፈጥር የሚችል ነው ሲል ተቃውሟል ፓርቲው በሰጠው መግለጫ የቀድሞ ተዋጊዎች ሁኔታ በቀጣይነት ስጋት የሚቀሰቀስ ጉዳይ ነው ብሏል የትግራይን ሰራዊት አባላት አባላት መሸኘት ትክክለኛና በአዎንታ የሚታይ እንኳን ቢሆንም ያለበቂ ተሃድሶ በቂ ማቋቋሚያ መሸኘት ግን የህብረተሰቡን ሸክም እንዲሆኑ ማድረግ እንዲሁም ወዳልተፈለጉ ስራዎች እንዲሰማሩ የሚገፋፋ ነው ብሏል ፓርቲው የትግራይ ነጻነቱ ፓርቲ በሰጠው መግለጫ ክረምቱን ተከትሎና የእርዳታ አቅርቦት በመስተጓጎሉ ምክንያት በትግራይ ክልል የሚገኙ ተፈናቃዮች ለከፋ ሁኔታ መዳረጋቸውንም አስታውቋል ተፈናቃዮቹን ወደ ቀያቸው መመለስ አልቻለም ቃል የተገባላቸውን ሁሉ አልፈጸመም ያለው ፓርቲው የትግራይ ጊዜያዊ አስተዳደርን የፌዴራሉ መንግስት ተላላኪ ሲል ተችቷል የትግራይ ጊዜያዊ አስተዳደር የአራት ኪሎ ተላላኪ ከመሆን አልፎ በተጨባጭ እየሰራው ነገር የለም ያለው ፓርቲው በትግራይ ጋዜጠኞችን ማንገላታትና እገታ እየተፈጸመ መሆኑን ከግብርናና ተያይዞም የማዳበሪያ እጦትና ዋጋ ንብረቱ መከሰቱ እንደሚያሳስበው ጠቅሷል ፈረንሳይ ኢትዮጵያውያንን ጨምሮ ከ260 በላይ የተለያዩ ሀገራት ዜጎችን ከኒጀር ማስወጣቷን አስታወቀች ፈረንሳይ ባለፈው ሳምንት የመንግስት ግልበጣ ከተደረገባት ኒጀር ዜጎቿን ማስወጣት ጀምራለች በዚህም 262 ፈረንሳውያን ና የተለያዩ የአውሮፓ ሀገራት ዜጎችን የጫነው አውሮፕላን ዛሬ ማለዳ ፓሪስ መግባቱንም የሀገሪቱ የውጭ ጉዳይ ሚኒስትር ካትሪና ኮሎና ለአጃንስ ፍራንስ ፕሬስ ተናግረዋል ከኒያ ፓሪስ ከደረሱት ውስጥ ኢትዮጵያውያን የፖር ሌሎቹ ናይጀሪያ ና ሊባኖስ ዜጎች እንደሚገኙበትም ነው ሚኒስትሯ የገለጹት ከኒጀር ለመውጣት ፍላጎት ያላቸውን ፈረንሳውያንና ና የተለያዩ ሀገራት ዜጎችን የሚያስወጡ ሁለት አውሮፕላኖች ለጉዞ መዘጋጀታቸውንም አብራርተዋል ፈረንሳይ ወታደራዊ ጣልቃ ገብነት ልትፈጽም እንደምትችልም የመንግስት ግልበጣውን ያደረጉ ኃይሎች ሲያነሱ የሚሰማ ሲሆን የፈረንሳይ የውጭ ጉዳይ ሚኒስትር ግን ቅድሚያ የምትሰጠው ለዜጎቿ ደህንነት መሆኑን በመጥቀስ ስጋቱን አጣጥለውታል በኒጀር ፕሬዚዳንት ባዙ ምን ከስልጣን እያነሳው መፈንቅለ መንግስት አንደኛ ሳምንቱን ሲይዝ ከአምስት ሀገራት ጋር የሚያዋስናትን ድንበር መክፈቷ ተነግሯል ኒያሚን ከአልጀሪያ ማሊ ቡርኪና ፋሶ ሊቢያ ና ቻድ የሚያዋስነው የየብስ ድንበር ና የአየር ክልሉ ዳግም መከፈቱን ወታደራዊ ሀይሉ ባወጣው መግለጫ ጠቁሟል መፈንቅለ መንግስቱን እያካሄደው ሀይል ስልጣኑን ካላስረከበ ጦር እንደሚያዘምት የዛተው የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኳስ አባል ሀገራት ወታደራዊ መሪዎች ከዛሬ ጀምሮ በናይጀሪያ አቡጃ ይመክራሉ ተብሏል እስከፊታችን አርብ በሚዘልቀው ስብሰባ በቀጣይ ኢኳስ የሚወስደው እርምጃ ላይ ስምምነት ላይ እንደሚደረስ ይጠበቃል የተወዳጅ ተመልካቻችን አሁን ደግሞ የቢዝነስና ምጣኔ ህይወት መረጃ የሚደርስበት ሳለ ደርሰናል መረጃዎችን ተከታትለን መለስ አብራችሁን ቆዩ የኢትዮጵያ ብሔራዊ ባንክ የውጭ ባንኮች በኢትዮጵያ ስራ እንዲጀምሩ የሚፈቅድ የህግ ማዕቀፎችን በማጠናቀቅ ላይ መሆኑን ገለጸ የኢትዮጵያ ብሔራዊ ባንክ የውጭ ባንኮች በኢትዮጵያ ገብተው ስራ እንዲጀምሩ የሚፈቅዱ የህግ ማዕቀፎችን በማጠናቀቅ ላይ እንደሚገኝ ገልጸው ባንኩ በኢትዮጵያ እየተተገበረ ያለውን የኢኮኖሚ ማሻሻያ ለማሳካት የሶስት አመት መርሃ ግብር ዝግጅት በማጠናቀቅ ላይ መሆኑን የባንኩ ገዢ ዶክተር ማሞ ምህረቱ ገልጸዋል የማክሮ ኢኮኖሚ መረጋጋትን ለማረጋገጥ የፊስካል ፖሊሲ አ የመተገባበርን ውጤታማ ማድረግ ጥብቅ የገንዘብ ቁጥጥርን ማጠንከር እንዲሁም የውጭ ምንዛሬ መረጋጋትን መፍጠርን ጨምሮ የዋጋ መረጋጋትን ለማምጣት በትኩረት እንደሚሰራም ጠቅሰው የፋይናንስ ተቋማት አገልግሎታቸውን እንዲያሻሽሉ የዲጂታል አሰራራቸውን እንዲያፋጥኑ ና የፋይናንስ አካታችነትን እንዲያስፋፉ ጥብቅ ቁጥጥር በማድረግ ላይ መሆኑንም ዶክተር ማሞም ምህረቱ ተናግረዋል በተለይም የኢትዮጵያን የፋይናንስ ዘርፍ ለውጭ ቀጥታ ኢንቨስትመንት ክፍት ለማድረግ ማዕቀፍ እየተዘጋጀ መሆኑንና የኢትዮጵያ ኢትዮጵያ ባንኮችም ለውድድር መዘጋጀት እንዳለባቸው በመጠቆም በተለይም የሰላም ስምምነት መፈረሙን ተከትሎ የአገሪቱን ኢኮኖሚ ማሻሻያ ትርጉም ያለው እድገት በሚያስመዘግብ መልኩ ለመተግበር እድል መፍጠሩንም ነው ገዢው ያብራሩት በዚህ የማክሮ ኢኮኖሚ መረጋጋትን በየዘርፉ ተጨባጭ እድገት ማስመዝገብን መዋቅራዊ ሽግግርን ማምጣትና ለአምራሽ ዘርፉ በቂ የውጭ ምንዛሬ አቅርቦት እንዲኖር ማድረግ እንደ ግብ መያዙንም የብሔራዊ ባንክ ገዢ ዶክተር ማሞ ምህረቱ አመልክተዋል በኢትዮጵያ ጉብኝት እያደረጉ ያሉት አዲሱ የአለም ባንክ ፕሬዚዳንት አጃይ ባንጋን ጨምሮ የልማት አጋሮች የኢኮኖሚ ማሻሻያውን ለማሳካት የሚደረገውን ጥረት በተለያየ መልኩ እንደሚደግፉ ማረጋገጣቸውንም ዶክተር ማሞ ምረቱ ተናግረዋል የሚኒስትሮች ምክር ቤት ነሐሴ 28 ቀን 2014 ዓም ባካሄደው 13 ኛ መደበኛ ስብሰባው የባንክ ዘርፍን ለውጭ ኢንቨስትመንቶች ክፍት ለማድረግ የቀረበውን ረቂ ፖሊሲ አጽድቆ በስራ ላይ እንዲውል መወሰኑ ይታወሳል የሚኒስትሮች ምክር ቤት ውሳኔውን ባሳለፈበት ወቅትም የባንክ ባንክ ዘርፍ ሁላ ኢንቨስተሮች ክፍት ማድረግ አገልግሎቶቹን በእውቀትና በቴክኖሎጂ ለመደገፍ የአገሪቱን ምጣኔ ሀብትም ከአለም አቀፍ ገበያ ጋር የበለጠ እንዲተሳሰር ለማድረግ ያስችላል ማለቱ አይዘነጋም ሲል የዘገበው ኢዚአ ነው የአዲስ አበባ ከተማ አስተዳደር ከ150 በላይ ከሚሆኑ የመሬት ሊዝ ጨረታ አሸናፊዎች ጋር መዋዋሉን አስታወቀ የከተማ አስተዳደሩ የመሬት ሊዝ ጨረታውን ተወዳድረው በአንደኛ ደረጃ ካሸነፉ 287 ተጫራቾች መካከል 156 አሸናፊዎች በተቀመጠላቸው የጊዜ ገደብ ውስጥ ቀርበው የሊዝ ውሉን ባለመዋዋላቸው ሁለተኛ የወጡ ተጫራቾች አንደኛ የወጡ ተጫራቾች ያቀረቡትን ዋጋ ከፍለው የሊዝ ውል እንዲዋዋሉ ከዚህ ቀደም ጥሪ ማቅረቡ ይታወሳል በአሁኑ ወቅትም የመሬት ሊዝ ጨረታውን በተቀመጠው የጊዜ ቀነ ገደብ ቀርበው ውል የተዋዋሉ 135 የአንደኛ ደረጃ አሸናፊዎችን ጨምሮ በድምሩ ከ150 በላይ አሸናፊዎች ቀርበው ውል እንደተዋዋሉ ሁሉም አሸናፊዎች ወደ ክፍለ ከተሞች ና ወረዳዎች አገልግሎት እንዲያገኙ መላካቸውን እንዲሁም ክፍለ ከተሞቹ ወሰን እያስከበሩ አሸናፊዎቹ ቦታው በሚፈቅደው መሰረት ወደ ግንባታ እንዲገቡ እንደሚያደርጉ አስረድተዋል። የተረፉ ቦታዎች ካሉ ወደፊት በሚወጣ የሊዝ ጨረታ ታሳቢ ተደርጎ በድጋሚ ለጨረታ እንደሚቀርቡም የስራ ላፊ ጸሐፊው ገልጸዋል ኃላፊው አክለውም ጨረታው መቼ ይደረጋል የሚለውን አሁን መግለጽ እንደማይቻል ና ቦታዎቹ መዘጋጀታቸው እርግጠኛ መሆኑ ሲረጋገጥ የሚወጣ መሆኑንም አስታውቀዋል በሊዝ ጨረታ እንዲተላለፉ የተዘጋጁ 297 ይዞታዎች በአጠቃላይ 143 ካሬ ሜትር ወይም 3 ሄክታር ሲሆኑ ይዞታዎቹ በ11ም ክፍለ ከተሞች የሚገኙና ለተለያዩ አገልግሎቶች የተዘጋጁ የልማት ቦታዎች መሆናቸውንም በመግለጽ በዚህ ጨረታ ዝቅተኛ ዋጋ የተመዘገበው በለሚ ኩራ ክፍለ ከተማ ሲሆን ይህም በካሬ ሜትር 20 ሺ ብር እንደሆነና ከፍተኛው ደግሞ በአራዳ ክፍለ ከተማ መሆኑ ተጠቁሞ ይህም በካሬ ሜትር 414 ሺ ብር እንደሆነ የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ከዚህ በፊት አስታውቆ እንደነበር ይታወሳል የመሬት ልማትና አስተዳደር ቢሮ በሊዝ ጨረታ አሸናፊ ሆነው ባልቀረቡ ተቋራጮች ምትክ እድል የተሰጣቸው ሁለተኛ ተቋራጮች በተሰጠው እድል የማይጠቀሙ ከሆነ ጨረታው ተሰርዞ መሬቱ ወደ ልማት ባንክ እንደሚገባ የ የከተማ አስተዳደሩ የመሬት ልማትና አስተዳደር ቢሮ እንዳስታወቀ የዘገበው ሪፖርተር ነው ወቅታዊ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ኒውስ የዩቲዩብ ቻናላችንን እንዴት ጎበኙ እንጋብዛለን አብራችሁን ስለነበራችሁ ደግሞ የተወደዳችሁ ተመልካቾቻችን ምስጋናችን ከልብ ነው በያላችሁበት ምልከምሽት